እንዴ አንተ አባት ከእንደዚህ 10 ሺህ ብር በግም መገዛው እዚህ ታውቅ የለ በግልጆ በሽታ ምክንያት ሰው እየመጣ ነው ጋር እንዳይገባ መንግስቱ ከልክሏል። 10 ሺህ ብር ነው በግም መገዛው። ኦይ በጉልዬ 1 ሺህ ብር ይበቃል በግ ያን ጊዜ 10 ሺህ ብር አበድሩኛል አልከኝም። እሱ ለቅዱስ ዮሐንስ ነው አይታለቅ ለቅዱስ ዮሐንስ ነው እሱ እኛ አንተ እንግዲህ ጀመርክ ያችን 10 ሺህ ብር ድራሿ ልታጠፋ ነው አይሏል። የገዛለት ማን እንደሆነ አውቀዋል። እማማዝናሽዬ የሰው ሰራሽ አካል ጉዳት ለአካል ጉዳተኞች እግርና እጅ የሚሰራው የነገሩ ቅዳሜ ቀን አብራችሁ የመጣችኋል ሰውዬው ሰለሞን ይባላል። አዎ ሰለሞን አማረ ይባላል። እሱን የገዛሉት ሁለት የደካሞች አስተዳዳሪ ነኝ። የደካሞች አስተዳዳሪ ነኝ። ሞቅ የሚል ወፈር የሚል ይኸው ሁለት ነጠላ እሺ ግዛላቸው። ሁለት ነጠላ ጋቢ ይኸው መርቁ። መነጥሩ ደግሞ ችላቀብ ግዛላቸው ብለው 2000 ብር ነው እዚህ ለኔ ሰጡኝ። ስጡስ ለሱ እሱ ያዟል። በቃ አረፍ እያሉ እኔንም ቆይ ልደርብሎት። እሺ ማማዝናሽ ኩታ ነው። አዎ ኩታ ነው። አዎ ይኸው ልበስ። ቆንጆ ልብስ ነው። ኩታ ነው ገዛ። አዎ ቆንጆ አራት ባግሬ ልሰብስ ብና ቁጭ በል እግዬን ሰብስብ እና ወደ ላይ ከፍበና ቁጭ በል። ያምራል ማማዝናሽዬ። ወንጆ ልብስ ገዝተሃል? አንዴ ታደስ። እስቲ እግሬን ሰብስቤ ቁጭ ል እሱን ተወው። ይሄማ ቆይ አትጣለው። አይጣልም። ሊታጠብ ነው። ደህና ነው አቅጫለዋል። አንተ ታበሳ ነው እንጂ መከራ ነው። ምን ትገጥ ለብቻዋለሁ። ቁማ ሁለት ነው የለበስኩት ብጃማው ሁለት። እሺ ልደውላት። አሁን ያወጣኸው እንዲህ ቁጭ ቁጭ ስል አጣፈዋለሁ። አሁን ያወጣኸው እጥፍ ኩታ ነው እኮ እጥፍ ነው። ይሄው ሁለት ነው። ይሄን ልበስ በቃ። ቆይ ኩታው የቱ ነው? ይሄው ጥለት፣ ሁለት አይነት ጥለት። እሺ አንደኛው ደግሞ ይሄው፣ አንደኛው እሱ ያዙት ነው፣ አንደኛው ይሄኛው። እሺ እሺ ይሄ ኩታ ነው። አዎ ሁለቱን ኩታ ነው። አዎ ሁለቱን ኩታ ነው። አዎ ይሄ አተሰፈ። አረ ተሰፍቷል። አዎ ትልቅ ነው። አዎ ትልቅ ነው። ትልቅ ነው። ሁለቱንም አንድ ላይ አይለብሱም። እሺ ማማዝና፣ ቆይ ለምን ይለበሳል? አዎ አንዱን ብቻ ነው አሁን የሚለብሱ። ለምን ይለበሳል? ቆይ ኩታነቱን ልየውና። ኩታ ነው። እሺ ሰማው። ማን የገዛለት? አንድ ቀን ቅዳሜ ቀን ይዛቸው መጥተህ የደካሞች አስተዳዳሪ ነኝ እኔ ደህና ሞቅ ሞቅ የሚል ልብስ ግዛላቸው። መነጥሩ ሲላቀቅ ግዛላቸው አሉህ። መነጥሩ ሲላቀቅ ግዛ
ደና ደና ልብስ ሞቅሚል ደና ወፍራም ወፍራም ሞቅሚል ልብስ ግዛላቸው ደግሞ ሁለተኛ መነጥሩ ሲላቀቅ መነጥሩ ግዛላቸው ብለው 2000 ብር 2000 ብር ሰጡኝ ስጡስ ለሱ ሲያዙ አልኳቸው 2000 ብር ነው የሰጡት ሰጡ እሺ አማማዝናሽ ወይ በጣም ተወዷል ልብስ ይገርሞታል ይሄ አንዱን 1000 ብር ነው ይገርሞታል አሁን ኩላጦም ሳይቆ ኩላጦም ገና ይወደዳለሁ ወደፊት ሁሉ ነገር አመት ባል ነው ይሄው አሁን ነገ የሰነብ ወዲያ ሳይሞ ኩላጦም ነው ጤፍ ጤፍ አማማዝናሽዬ ጤፍ ጤፍ ራሱ አንድ ኩንታል 5000 ብር ገባ ነግረኛለም በቀደም ሁሉ ይቺን መታከል ወላ ጎማን ሽንኩርት ድንች ካሮት ምናምን ሁሉ ቁንጥሮች ቁንጥሮች ሁሉ ውድ ነው እንኳን ዋናው ጤፉ አሁን ያው ዘክዬ ከፍል ነው ቁጭ በል አቦ እኛ ያገር የሰው አልኩሽ ሚጣቀማኔ ልና ተክለ ሃይማኖት አንኮበር ደብረ ብርሃን ያሉኝ ለሱ ሰጡኝ ደህና ደህና ሞቅ ሞቅ ሚል ወፍራ ወፍራ ግዛላቸው ደህና ደህና ቆይ ደህና ደህና ሞቅ ሚል ልብስ መሬት አታንዘርፉ መሬት ይኸው እኔ ጋር ቆንጆ ልብስ ገዛ ድንኳን የሚያክል አለው ቆይ የተው በፊት አየሁት እኮ ሳይታይም በጣም ያምራል ልሽ ይሄ ኩታ ነው በጣም ደስ ይላል ቆንጆ ልብስ ነው ድንኳን የሚያክል ያው አታያል ቆይ አጥ ዋው ይሄ ኩታ ነው በስማም እንዴት እንደሚያምር አዎ ደስ የሚል ይሄ ይሄ ሁለቱ የተገዛው 2000 ብር 2000 ብር ሰጥ ይዟቸው መጣ እሱ አይቻቸው አንድ ቀን ቀዳሜ ቀን የለሽም ይሆን አዎ አዎ አንድ ቀን ቀዳሜ ቀን ይዟቸው መጣ አሁን የት ነው አገሯልኝ ሚጣቅ ተክለ ሃይማኖት ሚጣቃ ማነት ተክለ ሃይማኖት ደብረ ብርሃን አንኮበራ ያላበቡ ድግሪ ምንድነው ያሉኝ ማማዝናሽ አሁን ወረወረው ነጠላው ጫፉ ቃቋጥር ያለው አንጣልኝ አለ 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 አሁን ምንድነው ያሉኝ ጾም ሲፈታ ምንድነው ያሉኝ ያን ጊዜ 10000 ብር አበድሩኛል አልቀኝም አአ ብዬ አበድሩኝ ያው ተቀማይ ነው ተቀምጦ በቸገሮት ጊዜ ቸገሮትን ነገር ይገዛለው ታል እየነገሩኝ 10000 ብር አሁን ያው አበድሩኝ ከሚቀመጥ አበድሩኝ አልከ ተበደርሻልኩ አሁን እሱን ወደዚህ ጠጋበል ፋሲካ ጦም ሲፈታ ነጭ በጎታት የበት ለበገተ እዛ ቤት ነው መታደው ያይታረድ ሁለተኛ ቤቱ እዛ ማንም ደግሞ ሰብት ማብላክ የለም ያ ሹፌሩ ሹፌሩ አንድ ሌላ ማንም ሰው ማብላክ የለም ሴቶች አሉ ጎረቤት ሴቶች ሴቶች እኛ አንተ እንግዲህ ጀመርቻችን 10000 ብር ድራቷ ልታጠፋ ነው አይኗል አሁን ነገሰኞ ይኸው ነገሰኞ እኩለ ጦም ነው ደብረ ዘይት ነው ነገሰኞ አንዱ ወር ጦም አለቀ አንዱ ወር ጦም አለቀ ሁዳዲ እማማዝናሽዬ ወይ እኔ የምወደው በግ ነጭ ሳይሆን እማማዝናሽ እዚህ ጋር ግንባሩ ላይ ግንባረ ቦቃ ይሄ አላርል እንደ ነጭ ያለበት አራት ግራሻል አራት ግራሻ ግንባረ ቦቃ አለ በእኛም ሀገር ቡቡልጋ አዎ እንደሱ ነው የምፈልገው እሱ ነው የምትፈልገው እሱ ለቅዱስ ዮሐንስ ነው የሚታረደው ለቅዱስ ዮሐንስ ነው እሱ አሁን እርሶ በሰጡኝ 10000 ብር ነው በግም ገዛው አይደለ ብድር አይደለም ስጦታ ነው 10000 ብር ነው በግም ገዛው ኦይ በጉልዬ 1000 ብር ይበቃል በቁ በአንድ ሺህ ብር በግ እስቲ ዝም በል እዚ ዶሮ 1500 ብር ነው ማማዝናሽ ያማት ባል ግዴ ውድ ነው ታዲያ ዶሮ ባ ነው በግ በ1000 ብር
ወይ ልንገርህ እንደማመጥ ያባት ባልግዴ ሁሉ ነገር ውድ ነው። ሌላ ግዴ ባገቦ ትርካሽ የሚገዛው ያባት ባልግዴ እሰማይ ነው ወጋው እና ውድ ነው። እና ያበጋሁን ያልኩት ባመታት የለቀድሰዋንስ ለአዲስ ዘመን መቀበያ ነው የሚታረደው። እኛም ሀገር ቡልጋ የትም ሀገር በእኛ ሀገር ቡልጋ ብቻ አይደለም በየትም ሀገር በቀድሰዋንስ ባመታ አንድ ቀን ባበታ። እሺ ማማዝናሽ ቆይ ማማዝናሽ ወዬ በግ ተገዛ ታረደ የሚጠጣስ አይገዙልኝም የሚጠጣ? እንዴ ለቀድሰዋንስ ጠላ ይጠመቅ የለም እንዴ ቤቱ ቡና ይፈላ የለም? አሁን ለትንሳኤ አንድ በግ አርደ ብላ አብለውኝ ከዛ ዝም ብሎ የሚጠጣ ነገር አይ የለም ውሃ ነው እሱ እኮ ማንም ቤቶች ላይ አይበላው የራስህ ወንድሞች ታሉ ወንድሞች ስጋ የራስህ ስጋ ወንድሞች ታሉ ይበላሉ። ጎረቤት ሴቶች አሉ የሚስት ወገኖች ጋብቻ ናቸው ይበላሉ። ሴቶች ጎረቤቶች አሉ ጎረቤት እሱ አይበሉ ለምን እሱ ተወላጅ ነው የሚበላው ተወላጅ የሚስቱ ጋብቻ ነው የሚስቱ ቤቶች ይበላሉ። ተጋብታለች ተወልዳለች ተወልዳለች እሺ ሚስቴ ፍየል ነው የሚታረደው ይያለች ነው ያመት ባል ጊዜ እኔ አላቅም ከቤቴሱ በእኛ ሀገር በቡልጋ ፍየል አይታረድም። እኛ ሀገር ቡልጋ አራሳ ወሎ አይደለች በጉራጌና ትግሬ ናት እኮ ማማ አባቷ ጉራጌ ነች አባቷ ጉራጌ ናቸው አላልከኝ? አባቷ ጉራጌ እናቷ ወሎ ናቸው አላልከ? ትግሬ ናት እናቷ ወሎ ናቸው እናቷ አላልከ? ወሎ ትግሬ አባቷ ናቸው ጉራጌ አላልከኝ? ትግሬ ዛሬ ትግሬ ዛሬ ትግሬ ሆና ተቀይሯል ዛሬ ትግሬ ትላንት ክርስትና ነው አልጠራችሁም? አረ ተጠርቻለሁ መጥቼ እኮ ነበር። ታዲያ ለምን እዛ አይደለም ታቀፈው ወጥቶኝ? አሁን ክርስትና ያነሱ ሲሄዱ ልጁን ታቀፈችና ጉታ ጋር ታቀፈችኝ። ክርስትና ያነሳ መሄድ ነው ስንመጣ ማን ነው ሚካኤል ነው አይደለም? ማን ነው? አይኔ አይለይም መነጡን ጠራል ሹፌሩ አንተ ሹፌሩ ያሁኑ? አዎ ለምን ማግባት ትፈራለህ? ደህና ነው ሰላም ነው ስም ቀይሩ አልከኝ ስም ቀይሩ ለኔ አላልከ? አዎ ስም ቀይሩ አልከኝ ብሏል። አዲሱ ይያለው በቃ አዲሱ ያው ስም ቀይሩ አዲሱ አዲሱ? አዎ ከየት ጋር ነው? ሁልጊዜ አዲስ ኩን የታደሰ ታዲያ ተወጣት አይደለም አዲሱ አልኩ። እማማ ዝናሽ እኔ ሰዎች እየጨቀጨቁኝ ነው ምን ይሻላል? እማማ ዝናሽ ጋር ይዘህን ካልሄድክ ይላል ሰው ሁሉ። እንዴት እማማ ዝናሽ ጋር ይዘህን ይሄድ እያሉ ነው ሰው። ምን ሊሰሩ ነው የሚመጡት? ያው እንግዲህ መርቁኝ ሊሉ ነው። መርቁኝ ሊሉ ነው። እኔ ደግሞ በሽታው አለ ባቃ። አይ መንግስት ከልክሏል ሰው እየመጣ እንዳይገባ በጊዜው በሽታው ምክንያት ጉዳይ ታውቀለ። በጊዜው በሽታ ምክንያት ሰው እየመጣ እኔ ጋር እንዳይገባ መንግስቱ ከልክሏል። ታውቂ ታጥር ውጪ ታግባል። እዚህ ጤና ጣቢያ ወታደሮች አሉ የሚከለክሉ። እሺ መኪናውን ማየቀበቃል ነው አዲሱ? ያው አዲሱ ስንት አወጣው? አዲሱ ሁልጊዜ አዲስ ኩን ወጣት አይደለም? አሜን አለ የሚጠብቅ ሰው አለ። ምን አለ? ጥሩ ነው። አይ ይሄ የሚቀየርልኝ እያለ ነው። ማን ነው ይሄ ደግሞ? አይ ሹፌሩ ነው። አዲሱም ራሱ ስሙ ይቀየርልኝ። አይ አዲሱ ይሻለኝ። አዲሱ አልኩ ይሻ። እሺ ይሁን። ሁልጊዜ ታደስ አልኩ። አዲሱ ማለት ስም እኮ ነው። አይ እማማ ዝናሽ ይሄ ትንሽ ከበድ ይላል ስሙ ለእኔ አይሆንም። እኔ አልታደስም ሁሌ እያለ ነው። እንግዲህ ስለተበታረስ የበጎች እረኛ ትሆን የፍየሎቹ
ጓጃም ገብተው ጓጃም ገብተው ካፍተ መታግልኝ ልትሆን ነው ገና ገና መታደግ እሺ የበጎች ረኛ የፍየሎች ረኛ የበጎች ረኛ ልትሆን ነው የከብት ረኛ ልትሆን ነው ጓጃም ገብተው እንግዲህ አዲሱ አልኩ አይሆንም አዲሱ አዲሱ እኛ ዘፈር ውስጥ ብዙ አዲሱ የሚባል ልጅ ስላሉ ይምታታብኛል አልፈልግም እያለ ነው እሺ የመረጥከው ስም አንተ ምረጥ ማለበረጥ እምትወደውን ተገብ የሚሆነን ስም ምረጥ አንተ ባቡጃ አቢቲ ባቡጄ ባቡጄ ጋቡቴ ማለት ነው ማለት ነው ባቡጄ ባቡጄ ጋውት የማለት ምን ማለት ነው? እሺ ፈልገውን ባቡጄ ነኝ ያለ ነው። ጋውት የማለት ምን ማለት ነው? ምን ማለት ነው አንተ? ምን ማለት ነው ባቡጄ አንተ? አቢት ያ ጋውት የማለት ምን ማለት ነው? በጎጃም ሀገር ነው? በጎጃምም አይደለም በትግራይም አይደለም በኦሮምኛም አይደለም በአፋርም አይደለም በኢትዮጵያም በቃ አጠቃላይ አይደለም በእንግሊዝኛም አይደለም አዲሱ ይሻለኛል አይታወቅም አዲሱ ይሁን በህንድ ነው በህንድ እኛ ላውቅ እማማ ዝናሽ ህንድ ሀገር ያውቃታል ህንድ ህንድ የምትባል ሀገር ህንድ በህንድኛ በህንድኛ ህንዲ ፈረንጅ ነው አዎ ህንዲ ፈረንጅ ነው አዲሱ አትፈልግም አዲሱ ይሻለኛል በቃ ተው አዲሱ ይሻለኛል ብሏል በቃ እ በቃ አዲሱ ይሻለኛል ብሏል አዲሱ አልኩ ታዲያ ታዲያ ወይ ጌታ ሁልጊዜ አዲስኩን ማለት ታዲያ አሮጌ ሆነ ልትወርቅ ነው እዚ አሮጌ ሆነ መውደቅ ነው የምትፈልግ አዲሱ አልኩ አዲስ ነው አዲሱ ማለት ሁልጊዜ አዲስ መሆን ሂድ መጣሁ ማርያም አረ ሂድ ትናንት እዚህ ክርስትና ተጠራችሁ ለምን ሰላም ሳትለይ ታቀፈው ወሰዱኝ እኮ ይኸው እንጦጦ ማርያም ነው ክርስትና ያስነስቱት እንጦጦ ማርያም ለምን ወጣችሁ ሚካኤል እዚህ እያለ ብል ስለት ነው ስለት አለብኝ አለ እሱ ደብረ ብርሃን ነው ሀገሬ አለ ባሏ ፍሎት ደብረ ብርሃን ደብረ ብርሃን ያገር ብርሃን ያለው ያዲክ ደብረ ብርሃን ጋራ ላይ ነው እኮ እኛ ወደ ውልጋ ስንሄድ በደብረ ብርሃን ነው ምን ሄደው ደብረ ብርሃን ያገር ብርሃን አለ ያዲክ ደብረ ብርሃን ያገር ብርሃን ኤው ደብረ ብርሃን ጋራ ላይ ነው ደብረ ብርሃን እጋራ ላይ ሆኖ ሁሉ ወገን ይታያል ወደ ውልጋ ሀገራችን ስንሄድ በደብረ ብርሃን ነው ምን ሄደው ቡልጋ የናት ያገር ነው አሁን እኚ ሰውየው ይሄን ነጠላት ገዛበት ገንዘብ የሰጡኝ ያባት ያገር ናቸው አገሩን በቀደም ሲነግሩኝ የዚህን ገንዘብ የሰጡ ቀን ሲነግሩኝ ሚጣቃባኔል ተክለ ሃይማኖት ሲሉኝ አረ ያባት ያገር ነው አልኳቸው የናት ያገር ቡልጋ ነው እናቴ የና እናቴ ያገር ቡልጋ ነው ያባቴ አንኮበር ያባቴ አንኮበር አሁን በቀደም ያሉት ሰውየው የዚህን የነጠላ የዚህን ገንዘብ የሰጡኝ ያሉት ሰውየው ሚጣቃማሪ ተክለሃይማኖት ሲሉ ወይ ያባቴ ያገር ነው አልኳቸው የኔ ያባቴ ያገር የወላጅ አባቴ ያገር የእናቴ ያገር ነው ቡልጋ ቡልጋይነት ለምን አንዴም ማማዝናሽ እዛ ምን ሰው ይመጣዋል ይሄን ያለው አዲስ አበባ አገሩ ባዶ ነው እዛ ከዛ ከቡልጋ አዎ እዚህ ነው ሁሉ መጣ አዲስ አበባ ገባ ሰው እዚህ ነው ያለው አሁን እዛ አገሩ ባዶ ነው ይሄንን ምክተት እዛው አህ ይሄንማ የሚለብሱት ነው እዚህ ቁጭ ስል አህ ያ አመቆርብበት አለ እዛ በከረጢቱ ነጋታ ቆርበኝ ነገ አይመች ነገ እሁድ ነው ነገ እኮ እሺ ያለት እኮ ሚካኤል ሆኖ ነው ሚካኤል መኪና መንጃ ቦታ የጠፋው ግቢ መኪና ማቆሚያ የጠፋው ሚካኤል ነው ያንለት ነጋ 15 ቀን ምን
የበጉን ነገር እንዴት ላርገ ይፋሲካ ለቅድስዋንስ አይብም ገስታቹ እርጎም ገስታቹ የልኳንዳ ስጋ ውድ ነው ለማጥባሩ ውድ ነው እርጎና አይብ ገስታቹ ለኔም እርጎ ነው ለኔም እጂ አሁን ፋሲካ ጦስበት እርጎ ነው መጣጣው ደህና አርጎ ደህና እንደ ዳቦ የሚሆነ እርጎ ደህና አርጎ አሁን ጦምም ፈታበት በርጎ ነው እኔ በጉን ማንንም ይገዛልኝ ከምን ልግዛ ብር ይሄው እኔ አልኩ የሚታረደው ለቅዱስ ዮሐንስ ነው አዲስ ዘበን መቀበያ ከዛ ከ10 ሺህ ብር ነው የምገዛው አይደል እንዴ አንተ 1 ሺህ ብር በጉ 1 ሺህ ብር ነው የሚገዛ የሚታረደው ለቅዱስ ዮሐንስ ነው አዲስ ዘበን ነው 1 ሺህ ብር በግ የለም ቆይ ባዘቦት ተገዝቶ ይቆያል ለቅዱስ ዮሐንስ ባዘቦት ይገዛና ይቆያል ባዘቦትም የለም ባዘቦት አመት ባል ባልሆነ ጊዜ ባዘቦት እዚህ ሀገር አይገኝም የሱ መልክ ወደ ሾላ የካ ሚካኤል እኔ ተመልኩ ምን አለኝ እኔ ያልኩት ብሩ 1 ሺህ ብር አይበቃም አንድ በግ 1 ሺህ ብር በ10 ሺህ ብሩ ልግዛበት እንዴ አንተ አበድክ እንዴ እዚያ 10 ሺህ ብር በግ መገዛው እዚህ እኔን ነው እንዴ ሰው ነው የሚታረደው 10 ሺህ ብር አንድ በግ የሚገዛው እርጎ ቅቤ ትገዛለች ጀማነሽ በጉ ይቅር በቃ ቅቤ ትገዛለች በጉ ይቅር በቃ አዎ ለአመት በዓል ቅቤ 1 ኪሎ ቅቤ ገዝታ ታንጥር ላውዳ ነው እማማዝናሽ በ10 ሺህ ብሩ በግ ይገዛ ምሽ አመት አንኖር ምን ችግር አለ አረ አንተ አፍህን ያድልህ እንዴ 10 ሺህ ብርን በሙሉ አበድሩኝ ብለህ ያልከው አንድ በግ 10 ሺህ ብር ልገዛ ምን ችግር አለው? እንደማመጀመሪያ ለቅዱስ ዮሐንስ ጠግሮን ራስ ግርግዳው እንትን እሺ ግርግዳው እሺ ራስ ጠግሮ ተይ እሺ እሺ ንገረ ወዲያን የጠገበል ቀስ ብዬ ላውራ እሺ አው ላውዳመት 1 ኪሎ ቅቤ ትግዛ ታንጥር 1 ኪሎ ቅቤ የሚበላበት 1 ኪሎ ቅቤ በጉ 10 ሺህ ብር ይገዛ ነው የምለው ነው ሰው ይበጋ አምላክ ወይ በሌላ ጊዜ ባዘቦት ጊዜ ተገዝቶ ይታረዳል ባዘቦት ጊዜ አመስባል ባልሆነ ጊዜ ለአመስባል ውድ ነው ሰማይ ላይ